ኤዲተርስ ነፃ ሳውንድ ኢፌክቶችን ያለምንም ዳውንሎድ አክሰስ ማድረግ የምትፈልጉ ከሆነ አንድ ምርጥ አፕሊኬሽን ላሳያችሁ። ከአፕሊኬሽኑ ላይ ማንኛውንም ሳውንድ ኢፌክት ሰርች በማድረግ ክሊክ ኤንድ ድራግ አድርገን ፕሪሚየር ላይ፣ አፍተር ኢፌክትስ ላይ፣ ዳቪንቺ ሪዞልቭ ላይ በቀላሉ ኢምፖርት የምናደርግበትን አንድ ምርጥ አፕሊኬሽን ላሳያችሁ። አፕሊኬሽኑ ሳውንድሊ ይባላል። አፕሊኬሽኑን ላውንች በማድረግ የምንፈልገውን ሳውንድ ኢፌክት ሰርች በማድረግ ያንን ሳውንድ ኢፌክት በቀላሉ ክሊክ ኤንድ ድራግ በማድረግ ቀጥታ ፕሪሚየር ፕሮ ላይ ዳውንሎድ ሳናደርግ አፕላይ ማድረግ እንችላለን። አፕሊኬሽኑን ለማግኘት ቀጥታ ጉግል ላይ ገብተን ሳውንድሊ ብለን ሰርች በማድረግ ከዌብሳይታቸው ላይ ቀጥታ ዳውንሎድ በማድረግ በነፃ መጠቀም እንችላለን።